ወንጌል ያሸንፋል ወንጌል እግዚአብሔር ኤልሻዳይ ዓለም አቀፍ ቤተክርስቲያን እግዚአብሔር የሰጣትን ጊዜና ዕድል ተጠቅማ ለትውልድ የሚተላለፍ የማምለኪያ አዳራሽ ለመገንባት በእንቅስቃሴ ላይ ትገኛለች። እግዚአብሔር ኤልሻዳይ ዓለም አቀፍ ቤተክርስቲያን ከተመሰረተችበት 15 ዓመታት ያስቆጠረች ሲሆን በአዲስ አበባ ከሳንቺስ አካባቢ ወጥቷል። ለ15 ዓመት የጌታችንን ሥራ እየሰራን ቆይተናል። በዚህም ብዙ ሰዎች ጌታን ተቀበሏል፣ ከበሽታቸው ተፈውሰዋል፣ ተጽናንተዋል፣ መዳን ሆኖላቸዋል። አሁን በፊታቸው ቆንኩበት ምክንያት በዚህ በካሳንቺስ የሚገኘው አጥቢያችን ላይ በተከራየንበት በይዞታ ባለቤት የሆኑት ሰዎች መሬቱን ለማልማት መንግስት ባገኙት ፍቃድ አብረን የእግዚአብሔርን ሥራ እንድንሰራ ስለፈቀዱልን በዚህ ቦታ ለሚሰራው ግንባታ ወይም ህንጻ በዚህ ቦታ ወንጌል እንዲቀጥል ለብዙ ሰዎች መዳን ለብዙ ሰዎች ፈውስ እንዲሆን ምንችሉትም እንድትተባበሩና የጌታን ሥራ ከኛ ጋር እንድትሰሩ በጌታ ፍቅር ጠይቃችኋለሁ። እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። ነህምያ ምዕራፍ 2 ቁጥር 18 ከቤተ ክርስቲያኒቱ ጎን በመቆም የበረከቱ ተካፋይ እንዲሆኑ በአክብሮት እንጠይቃለን። የቤተ ክርስቲያኒቱ የባንክ አካውንት 1608839678 ስልክ ቁጥር 0911226786 ይደውሉ። እግዚአብሔር ኤልሻዳይ ዓለም አቀፍ ቤተክርስቲያን።